አንድ ደቂቃ እስኪ ተንበርክከን ንስሐ እንግባ። አንድ ደቂቃ እግዚአብሔር እንዲያልፈኝ አልፈልግም። ንስሐ አንድ ደቂቃ። አባ ተንበርክከን አልባንተ ፊት ማረን በሉት። ጌታ እጠበኝ፣ ይቅር በለኝ። ከደራራችሁ ውጪ አመፃን የምታረጉ እግዚአብሔር የማይከብሩ ነገር በቤታችሁ ላይ የጠራችሁ እግዚአብሔር የሚያዝንበትን ነገር በድንኳናችሁ ውስጥ ያለ እንዲህ ብዬ አንድ ጸሎት እጸልያለሁ። የክርስቶስ ደም ከኃጢአት ሁሉ ያጥባል። ይሄ ጉባኤ በደም ይታጠፍ። ማንም ሰው ከሚመጣው ጉብኝት ጋር አይተላለፍ። ስለ በደላችን ይቅር በለን፣ ስላደረግነው ውርጃም ይቅር በለን፣ ስለ ፈሰሱ ደሞች ይቅር በለን፣ ስለ ጠፉ ነፍሶች ይቅር በለን። እግዚአብሔር በእጃችን ያለው ኃጢአት ይቅር በለን፣ ስለ ፈጸምነው በደል ይቅር በለን፣ ስለ አሳዘን ነገር ይቅር በለን። በደምህ እጠበን፣ በደምህ ቀድሰን። የልጅ ደም አሁንም ትኩስ ነው። ከእርኩሰታችን እጠበን። ጌታ ሆይ እጄን ባንቺ ላይ አመጣለሁ ብለሃል። እጅ በእኛ ላይ ትምጣ። በስሜ የተጠራ ሕዝቤ ሰውነቱን አዋርዶ ብጸልይ፣ ከክፉ መንገዱ ብመለስ፣ በሰማይ ሆኜ እኔ እግዚአብሔር ጸሎታችሁን እሰማለሁ እንዳልክ ዛሬ ከክፉ መንገዳችን አንተ መልሰን። በደምህ እጠበን፣ በደምህ ቀድሰን። ይህ ጉባኤ በደሜ ታጠበ ይሆን። አቤቱ በዚህ ቦታ ላይ ይቅር ማለት አቅቷችሁ ልባችሁ በሰው ላይ የከበደ ፍቱ። አሁን ያዘናችሁበትን ሰው ልቀቁ፣ እስኪ አሁን ልቀቁ። ምረት አርግልኝ በሉት። ጌታ ምረት አርግልኝ። ማኅፀኔን በረከቴን አዘግይቻለሁ፣ አዘግቻለሁ። ማረኝ በሉት። ጌታን ፈትቻለሁ። አሁን ይኸው ፈትቻለሁ። ፍታኝ ጌታ ሆይ በሉት። አባ የማትከብረው ነገር ከድንኳናችን ውስጥ ይጥፋ። አባ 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 ሪማሃዳሃል ባናሺላባ ስምህ ከፍ ይበል። አሁን ቆመን እንጸልያለን። ቀኝ እጃችሁ ከፍ አር ወደዚህ ውሃ ዘርጉና ጸልዩ። እንዲህ እያላችሁ የኔን አለማመን አልፈ፣ በደሌን አልፈ፣ ድካሜን አልፈ በዚህ ውሃ ታሪኬ ይቀየር እያላችሁ ጸልዩ። ደሜ ይሁን፣ የትንሣኤ መንፈስ ይሁን። ይህ ውሃ ሶስት ክብርህ ይለፍ በእኔ ላይ። መካንነት ይቋረጥ፣ ጭንገፋ ይቋረጥ፣ ክብርህ ይገለጥ በሉ። ጸልዩ አንድ ደቂቃ። ክብርህ ይገለጥ፣ ክብርህ ይገለጥ፣ ክብርህ ይገለጥ፣ ክብርህ ይገለጥ፣ ክብርህ ይገለጥ፣ ክብርህ ይገለጥ። ዛሬ በዚህ ውሃ ጸልያለሁ። ዘጠኝ ወር ሙሉ የተዘጋ የከፈታችሁ፣ የተበላሸ ነገር እየተስተካከለላችሁ፣ ጭንገፋ ላይ እየዘጋችሁ፣ መካንነት ላይ እየዘጋችሁ በበረከት ትራመዳላችሁ። እጃችሁ ዘርጎ በዚህ ውሃ ላይ እንጸልያለን። ቀኝ እጃችሁ ከፍ አርጎ የእግዚአብሔር መንፈስ በውሃው ላይ ሰፍኖ ነበር እንደሚል በዚህ ውሃ ላይ የመንፈስ ቅዱስ እሳት ይለፍ። የሞቱ ማዕፀኖች ትንሣኤ ይሆን። አሜን በለኛ። የሞቱ ነገሮች ላይ ትንሣኤ ይሆን። ኤችአይቪ ይቀጣ፣ ካንሰር ይቀጣ፣ ጭንገፋ ይቀጣ፣ መካንነት ይቀጣ። የመለኮት እሳት ይሆን። አሜን። መለኮት እሳት ይሆን። የማኅፀን እጢ ይቅለጥ። የማኅፀን ጫፍ ካንሰር ይነቀል። እጢ በኢየሱስም ይቁም። የደረቁ ማኅፀኖች የሚለመልሙበት ይሆን። የተዘጉ የፋይናንስ በሮች ይከፈቱ። የመለኮት እሳት በዚህ ውሃ ላይ ይለፍ። የመንፈስ ቅዱስ እሳት በዚህ ውሃ ላይ ይለፍ። የእግዚአብሔር ኃይል በዚህ ውሃ ላይ ይለፍ። አዲስ ነገር ይሆን። አዲስ ነገር ይሆን። እንክዳ ነገር ይሆን። አዲስ ነገር ይሆን። እሱም አሁን ይበቅላል ብላል። አሁን እዚህ ቤት ታምር ይሆን። በዚህ ቤት ውስጥ ያለ ኃጢአት ይነቀል። አዲስ ነገር በዚህ ውሃ ውስጥ ይሆን። የታምራት ብትር ይሆን። ከዚህ ቤት ደስ ያላቸው ይመለሱ። የመንፈስ ቅዱስ እሳት ይሆን። አንድ ሰው ጮ ሆነ ይበለኝ። እሺ ሆነ በለው አንዴ። ቀኝ እጃችሁን እንዲህ ያላችሁ ተንቀሳቀሰው። ማይመጥነኝን ነገር አራገፍኩ እያላችሁ አራግፉስ። እየተራመዳችሁ ማይመጥነኝን ነገር አራገፍ። ጭንገፋን አራገፍኩ፣ መርገምን አራገፍኩ፣ መካንነትን አራገፍኩ። ይራገፍ፣ ይራገፍ፣ ይራገፍ።
አራግፉ እንጂ ተንቀሳቀስ። የስኳር ህመም ይራገፍ፣ የደም ብዛት ህመም ይራገፍ፣ የማህፀን እጢ ይራገፍ፣ የእንቅርት በሽታ ይራገፍ፣ የተዘጋ በር ይራገፍ። ረባባባባባባባሽ ይራገፍ፣ ይራገፍ፣ ይራገፍ። እጆቻችሁን እያንቀሳቀሳችሁ ጸልዩ። ይራገፍ፣ ይራገፍ፣ ይራገፍ። የዘር መርገም ይራገፍ፣ መካንነት ይራገፍ። ከኔ ጋር ከኔ ጋር ዙሩ። ሲ የኔ ነገር ተለቀቀ፣ የኔ ነገር ተፈታ፣ የኔ ነገር ተከፈተ። ዙር ዙር። የኔ ምርኮ ተመለሰ፣ የኔ ሳቅ ተመለሰ፣ የኔ ጤንነት ተመለሰ። ድንገተኛ በር ተከፈተ፣ ድንገተኛ ሳቅ በቤቴ ላይ ሆነ። ዙሪና በይስ ሆነ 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 ሆነ። ጄና ማታቅስ ወደ እኔ ዙሩ። ልጸልይ። መራገፍ ያለበት ሁሉ ይራገፍ። መጠረግ ያለበት ሁሉ ይጠረግ። መንከባለል ያለበት ሁሉ ይንከባለል። በስማችሁ የተሰራ፣ በፎቶአችሁ የተሰራ፣ በስማችሁ የተደገመ፣ በልብሳችሁ የተሰራ፣ በእውነት በእናንተ ላይ የተሰራ የትኛውም መሳሪያ ይፍረስ። አሜን በለ። ይፍረስ፣ ይፍረስ፣ ይፍረስ። በስጦታ የመጣ በስማችሁ የተሰራ በእናንተ ንብረት በብር የተሰራ በምግብ የተሰራ አሁን ተጠርጎ ይወጣል። እስቲ ቀኝ እጃችሁ ከፍ አድርጉና ሰባት ጊዜ የኢየሱስ ደም ብላችሁ ጩኹ። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ የመጨረሻ ክፈቱ። ሲዋችሁ አጠገባችሁ ያለ ሰው ላይ ግንባሩ ላይ በሞኝነት ጠብ አድርጉ። ከዛ ጠጡ። አጨብጭቡ ለጌታ ለኢየሱስ።